በተነ አሁን እነዚህ የምትመለከቷቸው የተጠባባቂ ተጫዋቾች ናቸው። ሽመልስ በቀለ በረጅሙ መጣ። ዳይፉ ካዱ ዳይት ብቻው ነው። ዳዊት ካዱ የመጀመሪያውን ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል። ዳዊት ካዱ ጨዋታው ተጀመረ። ምናልባትም አንድ ደቂቃ ሞልቶ ለደቀይ ሞላ ብቻ በጣም አብዛኛውን ጊዜ በተለይ ፔናልቲ ቦክስ ውስጥ ይሄ የምትመለከቱት የመጀመሪያ ጎል ነው። አዎ እንደገና አሁንም እንደ ተቀየሮ ገብቷል። ባለፈው በቻን ውድድር ኬንያ ላይ በባህር ዳር ግዙፍ ስቴዲየም ጎል ማስቆጠሩ አይዘነጋም። አስቻለው ግርማ ፍጹም ቅጣት ሰጥቷል። ፍጹም ቅጣቶች ሊመታ ነው። ጋቶች አውጋቶች ባሎ መታ። የኢትዮጵያ እግር ኳስ ብሔራዊ ቡድን 2-0 በሆነ ውጤት እየመራ ይገኛል። ጋቶች ባኖ እኔ ነኝ እያለ ደረቱን እየመታ ነው የሚገኘው። ጋቶች ባኖም የኢትዮጵያ ቡድን አማካይ የኢትዮጵያ እግር ኳስ ብሔራዊ ቡድን ዋሪያዎቹ 2-0 በሆነ ውጤት እንዲመሩ አድርጎታል። ፍጹም የሆነ ቅጣት ምት ነው የመታው። በረኛው ባላሰበበት ቦታ ነው የመታው። አሁን የኢትዮጵያ እግር ኳስ ብሔራዊ ቡድን 2-0 በሆነ ውጤት እየመራ ይገኛል። በስቴዲየም የሚገኘው ተመልካች ደስታውን እየገለጸ ነው የሚገኘው። አዎ ቀደም ብሎ እንደገመተው ሁሉ የኢትዮጵያ እግር ኳስ ብሔራዊ ቡድን በሜዳው በአዲስ አበባ ስታዲየም ውጤቱን እየቀየረ ነው የሚገኘው። በስቴዲየም የሚገኘው ደጋፊ ጎል እንዳይቆጠርበት መጠንቀቅ አለበት። ተጨማሪ ጎሎችንም ማስቆጠር አለበት። አሁን እንደገና አስቻለው ግርማ በረጅሙ ለማለት ዳይት እንደገና ራምኬሎ ሶስተኛውን ጎል አስቆጥሯል። ራምኬሎክ ሶስተኛውን ጎል አስቆጥሯል። ባለፈው የውድድር ዓመት ሁላችንም የምናስታውሰው በመብራት ኃይል መለያ ነው። ዘንድሮ ቅዱስ ጊዮርጊስን ተቀላቅሏል። ራምኬሎክ ሶስተኛውን ጎል ኦፍሳይዱን በጣም ሲጠቀሙበት ሲከላከሉበት የነበረውን ኦፍሳይድ ነው ያመለጧቸው። ዳዊት ፍቃዱ በግሩም ሁኔታ ነው ግብ ጠባቂውን ያለፈው። ከዛ ራምኬሎክ ነው ኳስ አግኝቶ ጎል ያስቆጠረው።